يك أدمت يتبعن ليك أونت أباتو تشاتشين ناك رماية تشاتشين تباب يبران نات أدبدا بيوش يهاجر بك ألت واتا سرالة تشون ناتك ما تشون يهت ألسم ما سرالة ناتك مون بزيه يوتيوب چانال إدا سسال إبرال رال إتنتنال بغل تيك أربال يأباتو تشاتشين يك أدمت يتبعن تباب متك مون وساج مفتينو የዘመናዊው ጥበብ መነሻም መድረሻም ቀደምቱ ባህላዊ ጥበብ ነውና ጤና ይስጥልኝ እንዴት ቆያችሁ ውድ የጥበብ ቤተሰቦች ሰላም ጤና እድገት በእያላችሁበት እመኝላችኋለሁ ዛሬ ስለ ፍንጢታ ኪንታሮት ምልክቶች ህመሙንና ባህላዊውን መድኃኒት እዚው ላይ ነግራችኋለሁ ተከታተሉኝ በቀድሚያም የፊንጢታ ኪንታሮት ህመሙና ምልክቶቹ አንደኛ ህመም የሌለውን ከፊንጢታ የሚፈስ ደም በሰገራ መውጫ አካባቢ ማሳከክ ህመም ወይንም አለም መቸት በፊንጢታ አካባቢ እብጠት ናቸው የፊንጢታ ኪንታሮትን የሚያስከትሉ ምልክቶች ሰገራን ሲያስወግዱ ለረጅም ጊዜ መማት ለረጅም ሰዓታት በመጸዳጃ ቤት መቀመጥ يهود درقت كمتن يالفو فرت ارغزنا يفايبر متونو يقنسه مغب ممغب قرطمات يجربه حمام ناتشو ليلاو يفينتيتا كينتارو تيمياسكتلو تاج غداتوچ انيميا وي ميدم مانس كفتن يهون دم بمافس بمافسس وي كفتن يهون دم بميفسبت غزي بسونتاچن وست ኦክሲጅን ተሸካሚ ቀይ ደም ሴሎች መጠን ስለሚቀንስ የድካምና ራስ የመሳት ሁኔታዎች ያስከትላል። ለውስጣዊ ሄርሞይድ የሚደርሰው ደም ፍሰት መጠን ሲቀንስ ከፍተኛ የሆነ ህመምን ያስከትላል። ይህም ለሴሎች መሞትና ለጋንግሪን ይዳርጋል። ሁለት አይነት መፍትሄዎች እነግራችኋለሁ። አንደኛው ጊዜያዊ ቤት ውስጥ የሚደረግ መፍትሄ ነው። ሁለተኛው ደግሞ ባህላዊውና አስተማማኝ እስከመጨረሻው ጊዜ ህመሙን የሚያስወግደውን መድኃኒት ነግራችኋለሁ። አሁን ለጊዜው በቤት ውስጥ የሚደረግ ህክምና መፍትሄዎችን ላስቀድምላችሁ። ለብ ባለ ውሃ በቀን ከ10 ደቂቃ እስከ 15 ደቂቃ ሄርሞይድን ወይም ፊንጢጣ ኪንታሮትን መዘፍዘፍ ይህም በሰፊ ሳፋ ላይ ውሃውን በማድረግ ማለት ነው። ሁሌም ከተጸዳዱ በኋላ በውሃ መታጠብ ደረቅ የሆነ የመጽዳጃ ወረቀትን አለመጠቀም በፋይበር የበለጸጉ ምግቦችን ማዘውተር ለምሳሌ አትክልት ፍራፍሬዎችን መመገብ ሰገራን በማለስለስ ማስማት እንዳይኖር ያደርጋል ፈሳሽ በብዛት ይውሰዱ በቀን ከ8 እስከ 10 ብርጭቆ ውሃን ይጠጡ ማማጥን ማስወገድ ሰገራን ለማስወጣት በመናመጥበት ጊዜ በደም ስሮቻችን ላይ ከፍተኛ የሆነ ግፊትን ስለሚፈጥር ለፊንጢታ ኪንታሮት እንድንጋለጥ ያደርጋል። የአካል ብቃት እንቅስቃሴን የሚያዘወትሩ ለረጅም ሰዓታት መቀመጥን የሚያስወግዱ አሁን ደግሞ የፊንጢታ ኪንታሮትን ባህላዊውንና ዋናውን መፍትሄ ነግራችኋለሁ። ለዚህ የሚያስፈልጉ ተክሎች ቪዲዮ ላይ ያለ ስላሉ ከነስማቸው መጠቀም ይችላሉ። ተክሎቹ ማለት ነው ከነስማቸው ቪዲዮ ላይ ስላሉ ማየት ትችላላችሁ። አንደኛ የቀጠጥን ስር፣ ሁለተኛ የእንዳሆላ ስር፣ ሶስተኛ የበለስ ቅጠል፣ አራተኛ የዋንዛ ስር ቅርፊት፣ አምስተኛ የጥንጀት ስር አዘገጃጀት። የነዚህ ንጽዋቶች ስሮችን በንጽህና ነቅሎ ቀጥቅጦ አድርቆ አለሞና ነፍቶ ለጋለጋውን ቅጠል ቀጥፎ ጨቅጨቆ አድርቆ አለሞ ሁሉንም በኩል መጠን በማገናኘት መቀመም የተቀመመውንም ውሃ ባልነካው ቅቤ እየለወሱ ኪንታሮቱ ካለበት ላይ ከ7 እስከ 14 ቀናት ጧትና ማታ በቀን በ24 ሰዓት ውስጥ ሁለት ጊዜ ቢቀቡት የፊንጢታ ኪንታሮት ፈጽሞ ይጠፋል። በዛ ወቅት
بسرارتو كانت مالتنا وطايو جنين ينت فتسمو يتاكلا كلنا يكادم تيتيب بان ليك عونت طباب مدانيت تلسامت انتاكم طباب تحلاق وانتا كبران لج چانالون سبسكرايب بمارك بيسا بيهونو سروچين بمتن ازدگاجو ملكام گزي